ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት የባቅላቫ አዘገጃጀት ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራር እንሄዳለን። በመጀመሪያ የምናዘጋጀው በባቅላቫው መሃል ለማል የምናደርገው ነው። የሚያስፈልገንም ነገር 2 ኩባያ ዋልነት፣ 2 የሾርባ ማንኪያ የቀለጠ ቅቤ፣ ግማሽ ኩባያ ስኳር፣ 1 የሾርባ ማንኪያ የቀረፋ ዱቄት፣ ሩብ የሻይ ማንኪያ የቁርንፉድ ዱቄት እንዲሁም የሎሚ ፍቅፋቂ ናቸው። እያንዳንዱን እያደረኩኝ ቅቤ ቀባዋለሁ። ከዛ 8 ነው ማደርገው። በመጀመሪያ 8 ካደረኩ በኋላ ፈጭቼ ያዘጋጀሁትን ዋልነት አደርጋለሁ። ከዛም በሱ ላይ 8 ነው ማደርገው። 8ቱንም ሳደርግ እያንዳንዱን ቅቤ ቀባዋለሁ፣ የቀለጠ ቅቤ። ከዛም 2 ዋልነቱን ካደረኩ በኋላ በመጨረሻም ከላይ 8 ሊጡን አደርጋለሁ። እያንዳንዱን ቅቤ ቀባዋለሁ። ከ8 እስከ 10 የሚሆን ቁርንፉድ፣ 1 የተቆራረጠ ብርቱካን እንዲሁም 340 ግራም ማር ናቸው። ሁሉንም በድስት ካደረግን በኋላ በደንብ እስኪንተከተክ መጠበቅ አለብን፣ ቅመሞቹ እንዲዋሃዱልን በደንብ።